የሙናፊቅ መገለጫ ሶስት ነው አለ ረሱላህ ሰለላሁ ንፋቅ አመል ተግባር መናፍቅነት ስናገር ይዋሻላል ውሸት ራሱ አንዱ የሙናፊቅነት መገለጫ ነው የታመነ እንደሆነ አማናውን ይበላል አለ ይክዳል ቃል ኪዳን የገባ እንደሆነ ያፈርሳል ወይም ደግሞ በውሸት ይሞግታል የሱ ያለውን ሀቅ ለመውሰድ በውሸት ይሞግታል ሩክነን ወይ ከእንደዚህ አይነት ተግባራት እነዚህ አይነት ነገሮች ደግሞ በኢባዳችን ላይ ራሳቸው ተጽዕኖ ስላላቸው ነው በሰባታችን በጽናታችን ላይ ተጽዕኖ ስላላቸው ነው ታዲያ ከኛ ምንድነው የሚጠበቀው መላእክት መሆን ሳይሆን ነገር ግን ወርደን ታች መቅረት የለብንም እንድንጸና ከሚያግዙ ነገሮች ውስጥ አንዱ ቁርአን ነው ايمان الرسول عليه الصلاه والسلام ان الايمان لا يخلق كما يخلق الثوب فاسالوا الله ان يجدد ايمانكم ايمان يا رجال بتلبس اندميارج بوسطاتو ايمان بقلباتو استعمل ايمان يا رجال كلبس تلبسو ستاطو من ياله يمركون يغير يا رجال اندمير معناته الله ايماناتكم ليعدسلاتو الله لمنو በተጨማሪ በተግባር ደግሞ ኢማናችን ጸንቶ እንዲቀጥል አንድ ትልቁ አጋዥ ነገር በረመዳን የተለማመድነው ቁርአን ነው። ቁርአን ህይወታችንን ያድሳል ሩሃችንን ያድሳል ኢማናችንን እንዲጸና ያረጋል ለዚህ وكذلك اوحينا اليك روح الى قال الله روحا من امرنا ቁርአን እንድንጸና ያረጋል ለናጸና ነው ቁርአን እናነብህ ሌላ አለ الله سبحانه وتعالى ቁርአን ሁሉ ቁርአን የሚቀራ ሰው ኢባዳ ላይ ጸናት ይኖራል ኢማኑ ላይ ጸናት ይኖራል ሰባት ይኖራል ከዛ ሌላኛውስ ዱዓ አውሰ ነብይ ሰለላሁ ዐለይሂ ወሰለም شداد بن اوس فقال له يا شداد اذا رايت الناس يكنزون الذهب والفضه فكنز انت هذه الكلمات فقل اللهم ثبت قلبي على الايمان سوت حد ورقنا برن يمياكماچو دونه انتچن كلمه اكماچات املاكي وي اسناني صناتك الله ملم متيق معناته رمضان وتو زاري 17ኛ شوال لا يهونن جمعه 6 ساعت نو يمطانا يالناو ጀማዓ ስንሳት ነው እየመጣ ነው ያለነው ጥያቄ ለሁላችንም ነው ማለት ነው